ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ደግሞ ሌላ ስራ ነው የማሳያችሁ፣ ዶላር የምታገኙበትን ነገር ነው። በጣም ቀላል ስራ፣ በሪፈራል እና በስፒን የምታገኙበት ነው። ስፒኑ በቀን በ24 ሰዓት አንዴ ነው አንድ እድል ነው የሚሰጣችሁ። ሪፈራል ደግሞ ሰው ባስመዘገባችሁ ቁጥር የምታገኙት ሪፈራል። በቃ ለሰው ሁሉ ኢንቫይት አድርጋችሁ ጆይን ካደረገ እና ለእናንተ በእያንዳንዱ ሰው ይከፍላችኋል ዶላር ማለት ነው። እና አሁን እንዴት እንደምትሰሩ አሳያችኋለሁ። ይህንን ሊንክ አስቀምጥላችኋለሁ ዲስክሪፕሽን ላይ። ሊንኩን ተጭኜ ስገባ ወደዚህ ይወስደኛል። ይህንን ከዛ እንደዚህ አሁን ሎጊን እለዋለሁ። እዚህ ጋ አሁን ሎጊን ለከፈተ ሰው ነው። እኔ አሁን ክሬት አካውንት ብዬ ላሳያችሁ። ክሬት አካውንት ብዬ ከዛ እዚህ ጋ አሁን ሌላ ስም ልስተው ብዬ ዋይቲ ስሪ ፎር ልበለው። ከዛ ኢሜል አድሬስ እኔ አሁን የማልጠቀምበትን ኢሜል አድሬስ ዝም ብዬ ላስገባው። ኢሜል አድሬስ አስገባው። ከዛ ፓስዋርድ አስገባ ይለኛል። ፓስዋርድ አስገባ። እሺ ያው እንደምታዩ ፓስዋርድም አስገባው። ፓስዋርዱ እዚህ ጋር ኮንፈርም ፓስዋርድ የሰጣችሁትን ድጋሚ ትጽፉታላችሁ። እዚህ ጋር ድጋሚ ትጽፉታላችሁ ፓስዋርዱን። ከዛ ይህንን አደረግን። ምንድነው ቀጣይ የምናደርገው? እዚህ ጋር ሪጅስተር ነው። ይሄ አያግሪ የሚለው ምናልባት እንትን ካላደረጋችሁት አያግሪ ትላላችሁ እዚህ ጋር። ከዛ ሪጅስተር ማለት ነው። ትንሽ ኔትወርክ እያስቸገረ ነው። እዚህ ጋ 6 መሆን አለበት እያለኝ ስለነበረ ነው እዚህ ጋ አስተካከልኩት። እስቲ አሁን ምን እንደሚለኝ እናያለን። ዩዘር ኔም ኦር ኢሜል አልሬዲ ኤግዚስት። ኦኬ፣ እሺ፣ ኢሜል ሌላ መቀየር አለብኝ። እሺ አሁን እንደምታዩት ከፍቷል። እሺ ያው ከፍቶልናል። አሁን አካውንታችን እንደምታዩት 00 ነው። 00 ነው ያው እንደምታዩት 00 ነው። ምንድን ነው አሁን የምናደርገው? እዚህ ጋር የመጀመሪያው ስራችን ስፒን ያልኳችሁ ይህንን ነው። ስፒን ያልኳችሁ እዚህ ጋር እቺ በ24 ሰዓት አንዴ ነው እንትን የምትለው እና የደረሳችሁ አሪፍ እድል ካላችሁ ከእንትኑ ስፒኑ ከ0.12 እስከ 0.68 ነው የሚሰጠው። እስቲ የሚሰጠንን የሚወጣልንን እናያለን። እዚህ ጋር ዝቅተኛው ነው የወጣው እንግዲህ እዚህ ጋር 0.12 ሰጥቶኛል ማለት ነው። አሁን ከዚህ በኋላ ሌላ ምንድን ነው በቃ ሪፈር ነው ማድረግ ያለብኝ። እዚህ ጋር በሪፈር ነው አሁን ዛሬ በቃ በስፒን 0.12 አግኝቻለሁ። አሁን ከ24 ሰዓት በኋላ ነው እዚህ ጋር። ከዛ እዚህ ጋር ትገቡና እዚህ ጋር ዳሽቦርድ ላይ እዚህ ጋር ኮፒ ሊንክ ትላላችሁ። ሪፈራል ኮፒ ሊንክ ትሉና ይህንን ኮፒ አድርጋችሁ ለሰው ትልካላችሁ ማለት ነው። ይህንን ኮፒ ታደርጉና ለሰው ትልካላችሁ። ይህንን ኮፒ አድርጋችሁ ሪፈር እያደረጋችሁ ሰው እንዲገባ ታደርጋላችሁ። አሁን እኔ እዚህ ጋር ምንም አላስገባውም። እዚህ ጋር ያስገባሁት ነገር የለም። ሪፈር ታደርጋላችሁ ማለት ነው። አሁን እዚህ ጋር ሌላው ቀጣይ የማሳያችሁ እዚህ ጋር በምን አይነት ሜተድ እንደምታወጡት የሰራችሁትን በምን አይነት ሜተድ እንደምታወጡ እዚህ ጋር ፕሮፋይል የሚለውን ትጫናላችሁ። ፕሮፋይል ከተጫናችሁ በኋላ እዚህ ጋር አሁን ሰሌክት ሜተድ የሚለው አለ። ሰሌክት ሜተድ የሚለው እዚህ ጋር እንትኑ እየነካብኝ ነው። ሰሌክት ሜተድ ስትሉት እዚህ ጋር አሁን በጉግል ፔ፣ ካሽ አፕ፣ ፔፓል፣ ቢትኮይን፣ ፎን ነምበር፣ ባንክ ካርድ፣ ዌስተርን ይሆናል። እናንተ እንዲቀላችሁ በፔፓልም በቢትኮይንም ማድረግ ትችላላችሁ። እሱ እንደዚህ ታስገቡና ፔፓል፣ ከዛ በኋላ ፓስዋርድ ታስገባላችሁ።
ኢሜይላችሁን ታስገባላችሁ እዛ ጋር እንደሱ አስገብታችሁ ዊዝድሮ ታረጋላችሁ። አምስት ስትደርሱ ሚኒመም አምስት ስትደርሱ ማውጣት ትችላላችሁ። አምስት ስትደርሱ ማውጣት ትችላላችሁ። እዚህ ጋር ከዚህ ጋር ሌላው ያው እዚህ ጋርም ሪፈራል ሪፈር ለማድረግ እዚህ ጋርም ታገኛላችሁ። ሎግ አውት ለማለትም ከፈለጋችሁ ለመውጣት ሎግ አውት ትላላችሁ። እንደዚህ ነው፣ ይህን በማድረግ ማለት ነው በቀላሉ $5 ትሞላላችሁ ማለት ነው። ግን እኔ እንደ እኔ የምመክራችሁን ይህን ሪፈራል ሊንክ ኮፒ እያደረጋችሁ ለሰው በቴሌግራም በፌስቡክ ምናምን መላክ ነው፣ ሪጅስተር እንዲያደርጉ እና ወዲያው $5 ትሞላላችሁ። እና $5 ሲሞላ ዊዝድሮ አድርጌ ያሳያችኋለሁ። $5 ከሞላ ዊዝድሮ አድርጌ ያሳያችኋለሁ ፕሩፍ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ። እና እዚህ ሁላችሁም ሼር በማድረግ ተባበሩኝ። አብረን የኦንላይን ስራዎችን እንሰራለን። እና ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ሁላችሁም ሼር ላይክ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።